سلام، انديت ناتشو بازاريو يا فيلم داساساتشن ران هاي دفايت يتسنيون فيلم من ملكتالن ليروچ عارف عارف اداديس يفيلم تاريخو سيلققو قدمو لنانتا اند درسواچو سبسكرايب بمادرج يزي ቻናል አባል መሆን ትችላላችሁ። ይሄንን ቪዲዮ ላይክ በማድረግ ጀምሩት። አብራችሁን ቆዩ። ዞይሃል በሁለተኛ ደረጃ ትምህርት ቤት ሴኒየር ተማሪ ናት። በቅርብ ጊዜ የካንሰር ህመምተኛ የሆነችው እናቷ ከሞተች በኋላ ዞይ ሙሉ በሙሉ ከህይወት መንገድ ወጣለች። አንድ ቀን ጠዋት እሷና አባቷ ቶድ የማደን ተለይኮ ላይ ናቸው። እነሱ እንስሳ መስሏቸው ሲተኩሱ ነገር ግን በጥይት ቢመቱትም አልሞት ያላቸው ተቋጥሮ የተቀመጠ ገንዘብ ነበር። አባትና ሴት ልጅ ሁለት አማራጮች አሏቸው። ወይ እንስሳ የመሰላቸው ይህ ነገር በአሰቃቂ ሁኔታ እንዲሞት ማድረግ ወይ ደግሞ ምህረት ማድረግ ነበር። ቶድ የተሻለው የትኛው አማራጭ ሊሆን እንደሚችል ለማስረዳት ሲሞክር ዞይ ድንጋይ አንስታ የቋጠሮውን ጭንቅላት መታችው። ቶድ ለእንስሳው ያላትን ርህራሄ በማጣቷ ደነገጠ። ይህ እንግዳ ባህሪዋ በእናቷ ሞት ምክንያት በተፈጠረው አሰቃቂ ሁኔታ የመጣ ነው። በኋላም ቁርስ ላይ ዞይ በተደጋጋሚ እንደምታደርገው ሟች እናቷን ታናግራለች። እብድ እንደመሰለች ታውቋታል እና ግን እስካሁን ለማንም አልተናገረችም። ነገር ግን ከእናቷ ጋር ማውራት ዞይን በህይወቷ ውስጥ የሚያጽናናት ብቸኛው ነገር ነው። የቅርብ ጓደኛዋ ሉዊስ ወደ ትምህርት ቤት ሊወስዳት ይመጣል። በመንገዳቸው ላይ ከትምህርት ቤታቸው የሚመጡ መኪናዎችን ከመንገድ የገፉባቸው በዶክመንቶች የተሞሉ ተሽከርካሪዎችን ያገኛቸዋል። ዞይ እንዲጀመር እየጠበቀች ሳለ ከክፍል ጓደኞቿ አንዱ የሆነው ክሪስ የሆነ ነገር በሜዳው መካከል ሲያስቀምጥ አስተዋለች። እናም እሷ ይህ እንግዳ ነገር ነው ብላ ታስባለች። ነገር ግን እንደ ክሪስ ላለ እንደተገለለ ለሚቆጠር ሰው የተለመደ ነው። ዛሬ በትምህርት ቤት የፕራንክ ቀን ነው። ሲኒየር ተማሪዎች የሆኑት ዞይና ሉዊስ በሚፈሯቸው አስተማሪዎች ላይ ብዙ ትሪክ ይሰራሉ። በክፍል ውስጥ የዞይ የኬሚስትሪ መምህር የሆነችው ወይዘሮ ጄን ከእናቷ አሳዛኝ ሞት በኋላ ያመጣችውን የባህሪ ለውጥ አስተውላለች። ለጉዳዩ ልታናግራት ትሞክራለች፣ ነገር ግን ወዲያውኑ ሄደች። ይህን ተከትሎ ዞይ ሎከሯ ውስጥ ከሉዊስ የቀረበላትን ፕሮፖዝ አገኘች። ወደ ፕሮም መሄድ ፈጽሞ አልፈለገችም። እናም እሱን እንቢ ማለት ያስፈራታል። ምሳ ላይ ካፍቴሪያ ውስጥ ይገናኛሉ፣ ነገር ግን ስለ ጉዳዩ ላለማውራት ትሞክራለች። ነገር ግን ሉዊስ ጉዳዩን ያነሳውና ጓደኛ እንድትሆነው ይጠይቃታል። ምክንያቱም ደግሞ ሌላው ተማሪ ትምህርት ቤት ውስጥ በሚዝናናበት ጊዜ እነሱ ቤት እንዲሆኑ ስለማይፈልግ ነበር። ዞይ በጣም ተበሳጨች። እናም ወደ መጸዳጃ ቤት ልሂድ ብላ ሰበብ ፈጠረች። በተመሳሳይ ጊዜም በከተማዋ በርካታ ፍንዳታዎች ይፈጠራሉ። ፖሊስ፣ ፓራሜዲኮችና የእሳት አደጋ ሰራተኞች ሁኔታውን ለመቆጣጠር በመሞከር ተጠምደዋል። ፍንዳታዎቹም ሆን ተብለው የተፈጸሙ መሆናቸው ግልጽ ነው። ዞይ ወደ መታጠቢያ ቤት ስትገባ ጉልበተኛ የሆነችው አና ከአየር ማስወጫው በላይ የሆነ ነገር ስትደብቅ ተመለከተች። አና ከሄደች በኋላ የአየር ማስወጫውን ስትፈትሸው ምንም ነገር አላገኘችም። ወደ ካፍቴሪያው ስንመለስ አንድ ቫን በድንገት በመስታወቱ በር ገብቶ አንድን ሰው መታው። ዞይ በጠዋት ያየችው ክሪስ የተባለው ሰው ከመኪና በመውጣት ያንን ተጎድቶ የነበረ ሰው ተኩሶ ገደለው። እናም ክሪስ ከሶስት ቡድን ጋር ይገናኛል። እነሱም በመጀመሪያ ከአና ጋር ከመታጠቢያ ቤት ቀደም ብሎ እሷም የእሱ ስትሆን እንዲሁም በትምህርት ቤቱ እንደ ዝቅተኛ ከሚቆጠረው ከኪፕና ከወንበዴው መሪ ከትሪስታን ጋር ነበር። ፖሊስን ለማዘናጋትም በከተማዋ ዙሪያ ፈንጂ ለማጥመድና በቦታው ለመተኮስ የመጡ ናቸው። የበላይነታቸውን ለማረጋገጥና ሌሎች ሰዎችም ዝም እንዲሉ ለማድረግ ወዲያውኑ ጥቂት ሰዎችን ይገላሉ። ዞይ ከመታጠቢያ ቤት ልትወጣ ስትል ከተጎዱ ልጃገረዶች አንዷ እርዳታዋን ስትለምን ነበር። ዞይ ደነገጠች፣ ነገር ግን ልጅቷ ከመሞቷ በፊት ምንም ማድረግ አልቻለችም ነበር። የሆነ የተበላሸ ነገር እንዳለ ስለተረዳች የተኩሱን ግርግር ለማዳመጥ በጥንቃቄ ወጣች። መሪው ትሪስታን ለተማሪዎቹ አሁን እነሱ ታጋች እንደሆኑና የታዘዙትን ነገር ሁሉ ማድረግ እንዳለባቸው ይነግራቸዋል። በየዕለቱ በኮሪደር ውስጥ ያስጨንቀው የነበረውን ሰው በህዝቡ መካከል ተመለከተው። ክሪስ ሰውየውን ያለ መሪው ያለ ትሪስታን ፈቃድ ተኩሶ ገደለው። ምንም እንኳን ትሪስታን ተመሳሳይ ፍላጎት ቢኖረውም ነገር ግን ክሪስ እንዲረጋጋና ሲፈቀድለት ብቻ ሽጉጡን እንዲጠቀም ነገረው። ሁሉም ሰው ወጥቶ እንደሆነ ለማረጋገጥ ኪፕ ወደ መታጠቢያ ቤት ይሄዳል። ዞይ ይህንን ተረድታ ከመያዟ በፊት በፍጥነት ወደ ማስተላለፊያው ትወጣለች። ከዚያም ወደ ሌላኛው መውጫ ለመድረስ በማሰብ በእሱ ውስጥ ታልፋለች። ይህ በእንዲህ እንዳለ ትሪስታን አንዷ ልጅ ስልኳን አውጥታ የምትወደው ሰው ጋር እንድትደውል ጠየቃት። እሷም እናቷን ደውላ ስለ ሁኔታው ነገረቻት። እናም እንደምትወዳት ነገረቻት። እናትየውም በአፋጣኝ ወደ ፖሊስ ለመደወል ቃል ትገባለች። ስልኩ ካበቃም በኋላ ትሪስታን መረጃው ለፖሊሶች እንደደረሳቸው ስላወቀ በድብቅ ለመደወል መሞከርን ማስቆም እንዲቻል ፖሊሶች እንዳወቁ ይነግራቸዋል። እንዲያውም ከመሞታቸው በፊት ለወላጆቻቸው ለመጨረሻ ጊዜ እንዲደውሉ ይፈቅድላቸዋል። እነሱም የተነገራቸውን ነገር ያደርጋሉ እና ዛሬ ወደ ቤት ላንመለስ እንችላለን በማለት ለሚወዷቸው ሰዎች ደውለው በእንባ ተሰናበቱ። ዞይ ከኪችኑ በላይ ስትሆን የአየር ማናፈሻው ተሰብሮ መሬት ላይ ወደቀች። ጩኸቱም ሰርጎ መግባት የሚፈልገውን ክሪስን ይጋብዛል። የኪችን ሰራተኛዋም የተደበቀችውን ዞይ ለማዳን ወደ ውጭ ትመጣና ጥይት ወሰደችላት። ዞይ በድንጋጤ ደርቃ ቀርታለች። መሬት ላይ ተኝታም ሳለ ነገር ግን ራሷን በፍጥነት ታዘጋጃለች። كازيام تريستا لا تمرت بيتو انجي تكبايدا وغولو سلام واستماريوچ نغراطال እሷም አላመነችም ነገር ግን ወዲያውኑ ለደህንነት ተጠባቂውና ለርዕሰ መምህሩ ታስታውቃለች ሌላ ቦታ ላይ ዞይ በኪችን ውስጥ ባለው የጓሮ በር ከትምህርት ቤቱ ለመውጣት ትችላለች ከክፍል ጓደኞቿ ጋር ተገናኘች እናም ውስጥ ላይ ምን እንደተፈጠረ ትነግራቸዋለች ጥሪውን ተከትሎ ትሪስታን ሁሉም ታጋቾች በፈለጉት መድረክ ላይ የቀጥታ ስርጭት እንዲጀምሩ ይጠይቃል መግለጫ ለመስጠትና የሚያደርገውን ነገር ለመላው ዓለም ለማሳወቅ ይፈልጋል ስርጭቱ ይጀምራል እና ሁሉም ሚዲያዎች ትብብር እንዲያደርጉ ይጠየቃሉ ምክንያቱም ስርጭቱን ለማስተላለፍ እንቢካሉ ብዙ ሰዎች ሞታሉና ነው ትሪስታንም ራሱን በቀጥታ ስርጭቱ ለዓለም ያስተዋወቀ ያለ ርዕሰ መምህሩ ከጥበቃው ጋር አብሮ ገባ ትሪስታን ከመፍራት ይልቅ ከተቀበላቸው በኋላ እሱ ለምን ይህን ሁሉ እንደሚያደርግ ያውቁ እንደሆነ ጠየቃቸው ርዕሰ መምህሩም ትሪስታን ባሳለፈው ሳምንት ሁለት ጊዜ ወደ ቢሮ የተጠራው በውጤቱ ውድቀትና በመጥፎ ባህሪው እንደሆነ ይገልጻል ርዕሰ መምህሩ ትሪስታንን ምንም የማይረባ ሰው ብሎ ሰደበው ህብረተሰቡ ዘንድ የተገለለ ነገር ግን ጥሩ ተናጋሪና የተማረ ሰው ነው ርዕሰ መምህሩም ሊያረጋጋው ይሞክርም በሂደቱ በጥይት ተመትቶ ነበር የጸጥታ አስከባሪው በበኩሉ እንዲያመልጥ ተፈቅዶለታል ሉዊስ ከታጋቾች መካከል በጣም ብዙ የቀጥታ ስርጭት ተመልካቾች አሉት ስለዚህም ትሪስታን ቀዳሚ ካሜራማን አድርጎ ወደፊት አመጣው ይበንዲ እንዳለ በተፈጠረው ሁኔታ ሁሉንም ሰው ለማስጠንቀቅ ዞይ ወደ እያንዳንዱ ክፍል ትሄዳለች አንዳንድ አስተማሪዎች ፕራንክ መስሏቸው ሲያባርሯት ሌሎች ደግሞ አምነዋታል አሁንም ቢሆን ሁሉንም ሰው አንድ በአንድ ለማሳወቅ ብዙ ጊዜ ይወስዳል ሁሉም ሰው በራሱ መንገድ እንዲወጣ ዞይ የእሳት አደጋ ማስጠንቀቂያ ደወለች ይሁን እንጂ በኤሌክትሪክ ክፍል ውስጥ የምትገኘው አና ጠባቂውን ገርዳ ሁሉንም መቆጣጠሪያው አጠፋች ይህንንም ስታደርግ የአደጋ አላርሙ መጮሁን ያቆማል እናም ሁሉም ከክፍላቸው የወጡ ሰዎች እንደገና ወደ ውስጥ ይመለሳሉ አስተናጋጁም ትምህርት ቤቱ ስለተዘጋ ተማሪዎቹ ውስጥ ላይ እንዲቆዩ በድምጽ ማጉያዎች ያሳውቃል በዚህ ጊዜ የመጀመሪያዎቹ የፖሊስ አባላት መጡ በአሁኑ ጊዜ አንዳንድ ቻናሎች ዜናውን ማሰማት ጀምረዋል ነገር ግን ትሪስታን የቀጥታ ስርጭቱ በብሔራዊ ቴሌቪዥን እንዲተላለፍ ይፈልጋል በመጨረሻ ዞይ የእንግዳ ተቀባዩ ጠረጴዛ ሲደርስ ፈንጂ ያዘ ባጎጣና ከእርሷ በቀር ሁሉንም ገደለ ቡድኑ ጥቃቱን አስቀድሞ አቅዶ ተማሪዎቹም እንዳይነገራቸው ፈልጎ ነበር ነገር ግን ፍንዳታው ከታቀደው ጊዜ ትንሽ ዘግይቷል ዞይ ሟች እናቷ ከእሷ ጋር ስትነጋገር ተቃጃለች እናም ሁኔታው የማይረባ እንደሆነ ትነግራታለች በድንገትም አናን ታያታለች ስለዚህ የሞተች ለመምሰል ሞከረች ከሄደች በኋላም ዞይ ሰዎችን ማስጠንቀቁን ለመቀጠል ወደ መማሪያ ክፍሉ ገባች ነገር ግን አና የሆነ ድምጽ ስለሰማች ለማዳመጥ ወጣች ዞይ ለማምለጥ ሞክራለች ነገር ግን በሂደቱ እግሯ በጥይት ተመታ ልጃገረዶቹ በፊኛ ወደ ተሞላ የመምህሩ ክፍል ይደርሳሉ ይህም ተማሪዎቹ ያዘጋጁ ፕራንክ ነበር ዞይ በክፍሉ ውስጥ ተደብቃ ሲመቻችላት አናን አጠቃቻት ከትንሽ ትግል በኋላም በጥይት መታገደለቻት ፖሊስ ስለ ትሪስታን ቤተሰብ የኋላ ታሪክና አድራሻውንም ያውቃል አንድ ፖሊስ ወደ ቤቱ ሲሄድ እናቱ ሶፋ ላይ ሞታ ያገኛታል እናም ለጥቂት ቀናት እዛው ሶፋው ላይ የነበረች ይመስላል እናም ትሪስታን እንደገደላ ግልጽ ነገር ነው ይበንዲ እንዳለ በትምህርት ቤት ትሪስታን ክሪስን የውክልና ኃላፊነት ሰጥቶት እሱ ደግሞ ስፓኒሽኛ ወደሚማሩት ክፍል አመራ መምህሯም እንዲያቆም ጠየቀችው እሱ ግን በተራው ከላይ እንድትነሳ ያደርጋታል በቀጥታ ስርጭቱ የታደሙ በሺዎች የሚቆጠሩ ሰዎች እሷን ሲመለከቱ እሷ ሳትወድ በካሜራ ፊት መቆም አለባት ከዚያም ቶድ ስለ ተኩሱ ዜናውን ስለሰማ በጭነት መኪና ወደ ትምህርት ቤት በፍጥነት ሄደ በዛም ጊዜ በርካታ ወላጆች ፖሊሶችና ሪፖርተሮች ውጭ ተሰብስበው ነበር ክሪስ በጭንቅላቱ ውስጥ ድምጾችን መስማት ይጀምራል ይህም የመስማት ችሎታ በተለይኮ ውስጥ ትሪስታን የተቀላቀለበት ዋና ምክንያት ነበር ድምጹም ክሪስን ከውጭ በፖሊሶቹ ላይ እንዲተኩስ ያደርገዋል ጩኸቱም የትሪስታንን ትኩረት ይስባል እና ወደ ካፍቴሪያው ተመልሶ የስፓኒሽ መምህሯና ተማሪዎቹን ከእሱ ጋር ወሰዳቸው ከትንሽ ቆይታ በኋላ ኪፕ ዞይ ወዳለችበት ገባ እናም ወደሷ እየተኮሰ ከኋላዋ ይከተላታል ዞይ የእሳቱን ማጥፊያ በመጠቀም አጠቃቸው እናም በመጨረሻ ተዘርረዋለች ከዚያም ወደ አደረሻው አምጥታ አስራ አስቀመጠችው ሟች እናቷም እንደገና ታየቻት ከመሞት እንዴት እንደከለከለቻት ተናገረች ኪፕ ከእንቅልፉ ሲነቃ ከራሷ ጋር ስትነጋገር አይቶ እሷም እንደነሱ እንደሆነች አሰበ ዞይ ለምን በጥይት ተኩስ ውስጥ እንደተሳተፈ ጠየቀችው እናም በመካከለኛ ደረጃ ትምህርት ቤት በጉባኤ ፊት ራቁቱን መውጣቱን ነገራት ሰዎች ከኋላው ከሳቁበት ጊዜ ጀምሮ ነበር ዞይ የሚስቁ ሰዎች ሁሉ ደስተኛ ናቸው ብሎ ያስብ እንደሆነ ጠየቀችው እሱንም ከጉልበተኝነት ጋር ምንም ግንኙነት የሌላቸውን ሰዎች በመግደሉ ዝቅ አድርጋ ገምተዋለች እሱ በተኩስ ውስጥ መሳተፉን ሲያውቁ ስለ ስብሰባው ብዙ ሰዎች እንደሚያወሩ ትናገራለች የሰጣቸው አስተያየትም ጭንቀቱን የሚቀሰቅስ ነበር እናም ትሪስታን በእሱ ላይ ከለቀቀበት ፕሮፓጋንዳ ሁሉ እንዲነቃ ያደርገዋል ዞይ የኪፕን ሽጉጥ ለማምጣት ወደ ውጭ ስትወጣ ወይዘሮ ጄን ክፍሯን ጨርሳ ስትወጣ አገኘቻት መምህሯም ሽጉጡን አይታ ዞይ ተኳሽ እንደሆነች ገምታለች ነገር ግን ወሬ ለማስቀየር ፈልጋለች ዞይ እነሱን እንዲወጡ ትረዳቸዋለች ነገር ግን ሌሎችንም ተማሪዎች እንዲወጡ እስክትረዳ ድረስ ራሷን ለማውጣት ፈቃደኛ አልሆነችም ወይዘሮ ጄንም ወደ ቤተ መጻሕፍቱ ከመሄዳቸው በፊት ከእነሱ ጋር ትቀላቀላለች አንድ ያመለጠ ተማሪ ሴት ልጅ እንደረዳችውና ሌሎችንም ለመርዳት ምርት ቤት ውስጥ እንደቆየች ለቶር ነገረው። በርግጥም ዜናው ለአባት መራር ነበር። እናም በመጨረሻ ተዚስታኒ ሆነ ሰው ተማሪዎቹን እንዲያመልጡ እየረዳቸው እንደሆነ በፍጥነት አወቀ። ለአና ስልክ ደውሎ ከዚህ ሁሉ ጀርባ ያለውን ሰው እንድትናገር ጠየቀም። ዞይም ስልኩን አንስታ አናን እንደገደለቻት በድፍረት ነገረችው። ተሪስታንም ታጋቾቹን መግደል ከመጀመሩ በፊት በ5 ደቂቃ ውስጥ ወደ ካፍቴሪያው እንድትመጣ ጠየቃት። እየቀለደ እንዳልሆነም ለማሳወቅ በዘፈቀደ በአንድ ሴት ልጅ ላይ ይተኩሳል። ቶድም ይህንን ነገር በቀጥታ ስርጭቱ ላይ ተመርክቶ የአደን ጠመንጃውን ይዞ ልጁን በራሱ ለማዳን ወስኗል። ውስጥ ላይም ዞይ በጸጸት ውስጥ ሆና ወደ ኪፕ ሄደች። ይህም ድርጊት የኪፕን አቋም ለማስቀየር ቀላል ያደርግላታል። ሙሉ እምነቷን በእሱ ላይ አድርጋ ወደ ካፍቴሪያው ከመሄዷ በፊት ሽጉጡን ሰጠችው። ሪስታን በኮሪደሩ ውስጥ ጥቂት ጊዜ እንዳያ ሲያስታውስ ለእሱ ችግር የፈጠረችው ዞይ መሆኗን ሲመለከት ይገርመዋል። እሷን በልበ ሙሉነት ከፊት ቆማ ተጋፍጠዋለች። ወዲያው ኪፕ እሷን ለመጠበቅ ከኋላ ደረሰ። ኪፕ በመጀመሪያ ደረጃ ለመሳተፍ በቂ እንዳልሆነ ሲያውቅ ትሪስታን ሳቀ። ክሪስ ኪፕን የገደለበት የተኩስ ልውውጥ ተጀመረ። ዞይና ሉዊስ ክሪስ እየተኮሰባቸው ለማምለጥ እድሉን ተጠቀሙ። ለትንሽ ጊዜ ከሮጠ በኋላ ሉዊስ በጥይት መመታቱን አወቀ። ዞይ ወደ ቢሮ ወሰደችው እና ከመሳሟ በፊት ሶፋ ላይ አስቀመጠችው። ክሪስን ወደ እሷ ለማዞር እየሞከረች አንድ ላይ መዝናኛ እንደሚሄዱ ቃል ገብታለት ወደ ውጭ ትሮጣለች። እነሱ በኬሚስትሪ ላብራቶሪ ውስጥ ይደርሳሉ። ዞይ ጋዙን በመለኮስ ጥቃቅን ፍንዳታዎችን ትፈጥራለች። አሁን እሳቱ ከትምህርት ቤቱ በስተጀርባ ባለው ጫካ ውስጥ የሚገኘውን የቶድን ትኩረት ለመሳብ በቂ ነው። ሴት ልጁን ለማዳን ሾልኮ ገብቷል። በመጨረሻም ክሪስ ዞይን አገኛት እናም ሊገድላት ነው። ነገር ግን ከሴኮንዶች በፊት ቶድ በጥይት ተኩሶ ገደለው። ፖሊሶችም ቶድን ወዲያውኑ አግኝተው ያዙት። ነገር ግን ሴት ልጁን ስላዳነ እፎይታ አግኝቷል። ትሪስታን ወደ ክሪስ ስልክ ሲደውል ዞይ ስልኩን አነሳችው። ከጎኗ ደግሞ የበለጠ እንድትታገል የምታበረታታት እናቷ አለች። ዞይም የክሪስን አስክሬን ፎቶ ለትሪስታን በመላክ ስለ እሱ ምን እንደሚያስብ ጠየቀችው። ትሪስታንም ብቻውን እንደቀረ ስለተረዳ እቅዱ ሁሉ ሲከሽፍበት ይታየዋል። እንደ መጨረሻ አማራጭም ወደ ቫኑ ገብቶ ፍንዳታ ያስነሳል። በስልክ ጥሪውም ላይ ዞይ ስራው ሁሉ ከንቱ እንደሆነ ነገረችው። ትሪስታን ለሰዎች አንድ ነገር ማረጋገጥ ፈልጎ ነበር። ነገር ግን በእሱ ምትክ በህዝቡ ዘንድ እሷ ታዋቂ እየሆነች ትመጣለች። ትሪስታን እውነት መሆኑን ተረድቶ አእምሮውን አጣ። ከታጋሾች መካከል በዘፈቀደ አንዱን ሰው መርጦ ሌሎቹን ብቻቸውን ትቶ ወደ ሰገነቱ ወሰደው። ዞይ ወደ ካፍቴሪያው ተመለሰች። እናም ፈንጁ ሊጠፋ 40 ሴኮንድ ብቻ እንደቀረው አይታለች። ታጋሾቹ እንዲሸሹ ታደርጋቸዋለች። እናም በፍጥነት ቫኑን ወደ ውጭ አመጣች። እንደ እድል ሆኖ የተፈጠረው ፍንዳታ ማንንም አልጎዳም። ከዛም ወደ ኮሪደሩ ትመለሳለች። የኤስWAT ኦፊሰር ከታች ይዛታል። በዚያን ጊዜ የዞይ እናት ከዞይ ልብ ለማውጣት ትፈልጋለች። እናም መልካሙን ሁሉ ተመኝታላት ተሰናብታት ትሄዳለች። በሚከተለው ትዕይንት ላይ ሸሪፍ ከዞይ ጋር ተገናኘ። እናም እጇን ጨብጦ ስለ ጀግንነቷ አመሰገናት። ትሪስታንም በፍንዳታው በትንሹ መቃጠሩን ነገራት። ከአጭር ጊዜ ንግግር በኋላም በፖሊስ መኪና ውስጥ የተያዘውን አባቷን ለማግኘት ሄደች። ምን ያህልም ኩሩ እንደሆነ ይነግራታል። ሉዊስ ደግሞ በአምቡላንስ ተጭኗል። እናም ከሞት እየተረፈ ይመስላል። ከዛም በኋላ ዞይ አንድ አጠራጣሪ የሆነ ሰው ከትምህርት ቤት ሲወጣ አስተዋለች። የአባቷን ሽጉጥ አውጥታ ከኋላ ያለውን ሰው ትከተላለች። ሰውየው ከወንዝ ዳር ገንዘብ ይቆፍራል። ዞይ ጠመንጃውን ወደ እሱ በማነጣጠር ምናልባት ከሞት ለማምለጥ ትሪስታን ያደረገው ነገር እንደሆነ በማሰብ ነበር። ወደ እሱ ከመቅረቧ በፊትም ደረቱ ላይ በጥይት ትመታዋለች። ገና አልሞተም ነበር። ልክ በፊልሙ መጀመሪያ ላይ እንደነበረው የገንዘብ ቋጠሮ ነበር። ነገር ግን ከገንዘብ በተለየ መልኩ እሱ ምህረት አይገባውም። ስለዚህ አሰቃቂ ሞት እንዲሞት ትተዋለች። በመጨረሻው ትዕይንት ላይ ወደ ትምህርት ቤቱ ስትመለስና ከዚያም ለሸሪፍ የሆነውን ነገር ሁሉ ስትገልጽለት ፊልሙ እዚህ ላይ ያበቃል። ሌሎች አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንን ቪዲዮ ላይክ በማድረግ ለሌሎች እንዲደርስ አድርጉ። ሰላም።